ጤና ይስጥልን። በድጋሜ እንደምንዋላችሁ። ሰባት ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የአራት ማዕዘን የዜና ውጃችን እንደቀጠለ ነው። አበይት ዜናዎቹን በድጋሜ። የህዝብ አንድነትና ትስስር የሚያጠናክሩ ተግባራት በበቂ ሁኔታ እየተከናወኑ እንዳልሆነ የፌዴሬሽን ምክር ቤት አስታወቀ። የኦሞ ዞን ተከትሎ ያሉ ቦታዎችን የስኳር ፋብሪካዎች ኢንዱስትሪ ፓርክ ለማድረግ እየተገነቡ ካሉት አራት ፋብሪካዎች ውስጥ ሁለቱ ወደ ስራ ገብተዋል። ዲሞክራሲያዊ ሪፐብሊክ ኮንጎ ኢንጋሶ የተባለ የሃይድሮ ኤሌክትሪክ ፕሮጀክት ግንባታ ስምምነት ተፈራረመች። አብራችሁን ቆዩ። የፌዴራሉ የመጀመሪያ ደረጃ ፍርድ ቤት በሰኔ 16ቱ የቦምብ ጥቃት ጠርጥረው በቁጥጥር ስር የዋሉት አቶ ተስፋዬ ኡርጌ ላይ አቃቤ ሕግ ለክስ መመስረቻ የተጠየቀውን 15 ቀን ጊዜ ፈቀደ። አቶ ተስፋዬ ኡርጌ የቦምብ ጥቃቱን በማስተባበር ጠርጥረው በቁጥጥር ስር ውለው ፖሊስ ሲያካሄድባቸው የነበረው ምርመራ አጠናቆ መዝገቡን ለአቃቤ ሕግ ማስረከቡን ተከትሎ ነው ፍርድ ቤቱ ለክስ መመስረቻ 15 ቀናት የፈቀደው። ተጠርጣሪው ፖሊስ እጁ ላይ ያለውን መረጃ አጠናክረው ክስ መመስረት ሲገባ እስካሁን መቆየቱ ተገቢ የለውም በማለት ተቃውሞታል። አቃቤ ሕግም ከወንጀሉ ስብስብነት በመነሳትና ተጠርጣሪው መረጃዎቹን ለማጥፋት ከፍተኛ ጥረት በማድረጋቸው የምርመራ ጊዜው መራ